ሰላም ጤና ይስጥልን ክብራን ደንበኞቻችን። እንደሚታወቀው ባንካችን አቢሲኒያ ለደንበኞቹ የተለያዩ ቴክኖሎጂዎችን በማስተዋወቅ ይገኛል። ዛሬም ሁለት አዳዲስ ቴክኖሎጂዎች በባንካችን የሚቀርቡ ከኔ ጋር ምን ይሆናል? መልካም ቆይታ። በመጀመሪያ ማስተዋወቅላችሁ ቴክኖሎጂ የኢንስታንት ካርድ ኢሹዊንግ ማሽን ነው። ይህም ማሽን ለማንኛውም ደንበኛ ቋሚ ነባር ደንበኛም አዲስ ደንበኛም የቨርቹዋል ማዕከላችንን በመጠቀም መጥቶ ኤቲኤም ካርድን በማዘዝ ኤቲኤም ካርድ ይዞ መሄድ የሚችልበት ቴክኖሎጂ ነው። አዲስ ደንበኛ በቨርቹዋል ባንኪንግ ማዕከላችን በመገኘት አካውንት ከፍቶ እዛው ኤቲኤም ካርድ ደግሞ አዞ ፕሪንት ተደርጎ እንዲሰጠው የሚያገለግል ማሽን ነው። ነባር ደንበኞች ደግሞ በተለያየ ምክንያት ካርዳቸው የጠፋባቸው፣ ካርዳቸው ዳሜጅ የሆነባቸው ደንበኞች ደግሞ እንደገና ሪፕሌስመንት በማዘዝ አዲስ ካርድ ፕሪንት ተደርጎ እንዲሰጣቸው የሚያስችላቸው ቴክኖሎጂ ነው ማለት ነው። ስለዚህ ይህንንም አገልግሎት ለማግኘት ማንኛውም ደንበኛችን ወደ ቨርቹዋል ባንኪንግ ሴንተሮቻችን በመምጣት የኮል ሴንተር ባለሙያዎችን በማግኘት የሚፈልገውን አገልግሎት ተናግሮ ካርድ ፕሪንት እንዲደረግለት ማዘዝ ይችላል ማለት ነው። ሰላም ጤና ይስጥልን። ካርድ ለማዘዝ ነበረ 23 በመቀጠል አካውንቴን እሷ ካወጣች በኋላ የምፈልገውን ያዘዝኩትን ካርድ ኢንፎርሜሽን በእንደዚህ አይነት መልኩ ዲስፕሌይ ታደርግልኛለች። አካውንት ቁጥሬን፣ ከስተመር አይዲን፣ ስሜን ደግሞ በማየት በፊርማዬ አረጋግጣለሁ ማለት ነው። አመሰግናለሁ። በመቀጠልም ካርዱ ፕሪንት ተደርጎ ሲያልቅ እዚህ ጋር በመናየው ማሽን በዚህ በኩል የሚወጣ ይሆናል። በመቀጠልም ካርዱ ታትሞ ሲወጣ በዚህ በኩል እንደምናየው በዚህ በኩል ምጥቷል ማለት ነው። ሶ ቀጣይ የሚሆነው አክሽን ይሄንን ካርድ ከአካውንቴ ጋር አሶሺየት እንድታረግልኝ መልሰን ወደ ቴለሯ እንሄዳለን ማለት ነው። ካርዱን ተቀብያለሁ። ሁሉም ፕሪንት ተደርጓል። ትክክል። በመቀጠልም ካርዴ አክቲቭ እንደሆነና የካርዱ ደግሞ የሚያስፈልገኝን የሚስጥር ቁጥር በኤስኤምኤስ እንደላከችልኝ ገልጻልኛለች። ሶ በደረሰኝ ኤስኤምኤስ በመጠቀም ኤቲኤም ማሽን ጋር በመሄድ ይህንን ካርድ አክቲቭ አድርጌ ፒኔን ቀይሬ መጠቀም እችላለሁ ማለት ነው። ስለዚህም አሁን ባየነው መልኩ ማንኛውም የባንካችን ደንበኛ አዲስም ሆነ ነባር ደንበኛ ወደ ቨርቹዋል ሴንተሮች በመምጣት 6 የቪዛ የካርድ አይነቶችን ማግኘት ይችላል ማለት ነው። እነዚህም የካርድ አይነቶች ኖርማል ክላሲክ ዶሜስቲክ ካርድ፣ ክላሲክ ጎልድ ካርድ፣ IFB ካርድ፣ IFB ጎልድ ካርድ፣ አፖሎ ካርድ እና አፖሎ IFB ካርዶችን በዚህ ማሽኖች በመጠቀም ማግኘት ይችላል ማለት ነው። ማንኛውም የባንካችን ደንበኛ አዲስም ሆነ ነባር ደንበኛ ወደ ቨርቹዋል ሴንተር ማዕከላችን በመምጣት አዲስ ካርድ ፕሪንት ተደርጎ በደቂቃዎች ማግኘት ይችላል ማለት ነው። ስለዚህ ይሄንን አገልግሎት ባንካችን አቢሲኒያ በአገራችን ለመጀመሪያ ጊዜ ነው ያስተዋወቀው። ስለዚህ አዲስ ደንበኞች ወደ ቨርቹዋል ማዕከላችን በሚመጡ ሰዓት አካውንት እዚሁ ክሬት አድርገው እዚሁ ደግሞ ካርድ ታትሞ በደቂቃ ውስጥ ካርዳቸው እጃቸው ላይ ይገባል። ነባር ደንበኞች ደግሞ ካርዳቸው በተለያየ ምክንያት ቢጠፋባቸው፣ ቢሰረቅባቸው፣ ዳሜጅ ቢሆንባቸው መልሰው ያንኑ ካርድ ታይፕ እዚሁ ቨርቹዋል ባንኪንግ ላይ በመጠቀም አዲስ ካርድ ፕሪንት አስደርገው መውሰድ ይችላሉ ማለት ነው። አቢሲኒያ የሁሉም ምርጫ ነው።